በስካሁኑ የባንክ ስራቸው የውጭ ምንዛሬን ሲያገኙ የቆዩት አንድም በውጭ ንግድ ላይ ከተሰማሩ ግለሰቦች ወይም ድርጅቶች ሁለትም ከዓለም አቀፍ የበጎ አድራጎትና ልዩ ልዩ ድርጅቶች የገንዘብ ዝውውር አሊያም ከውጭ አገር ወደ ውስጥ ከሚላክ ገንዘብ ላይ ነበር። ይሄ ደግሞ የባንኮቹንም ሆነ የደንበኞችን ተጠቃሚነት በመቀነስ ብሎም እንደ ሀገር ለተፈጠረው የውጭ ምንዛሬ እጥረት የራሱን አሉታዊ አስተዋጽኦ ሲያደርግ እንዲቆይ ማድረጎታል። አሁን ግን ማሻሻያ ወጥቷል። ከዚህ በፊት ፎርማሊ ባንኮች መበደር ባይችሉም በተወሰነ መልኩ በኦቨርድራዋል መልክ በመንለው ወይም ቴምፖራሪ ኦቨርድራዋል መንላቸው ነገሮች የውጭ ባንኮች የሚፈቅዱበት ወይም ላይን ኦፍ ክሬዲት የሚሉት አለ እሱን የሚፈቅዱበት ሴናሪዮ ነበር እንጂ ጠንከር ያለ እንደዚህ በብድር ስርዓት ፎርማሊ ሆነ የብድር ስርዓት ብዙ አልነበረምና አሁን ላይ ይሄን መፍቀዱ እንግዲህ ባንኮችም ያላቸውን የውጭ ምንዛሬ እጥረት ማለት የተለያዩ ደንበኞቻችን በተለይ ውጭ ምንዛሬ የሚያስገኙ በተለይ ማኒፋክቸሪንግ ላይ የሚሰሩ ማኒፋክቸሪንግ አመርተው ማሽን አመርተው ጥሬ እቃ አመርተው ማኒፋክቸር አድርገው ወይም አመርተው ወደ ውጭ የሚልኩ ድርጅቶች ብዙ ጊዜ ስራቸውን ለማስፋፋት አንዱ ማነቆ ሆኖባቸው የሚገኘው የውጭ ምንዛሬ እጥረት ነው። አሁን እንግዲህ የብሄራዊ ባንክ ብዙ ሪፎርሞችን እየተገበረ ነው ያለው። ከነዛ ሪፎርሞች አኳያ የሀገሪቱን የውጭ ምንዛሬ ምንጭም ከማስፋት አኳያ በአጠቃላይ ደግሞ የንግዱን ማህበረሰብ የውጭ ምንዛሬ ፍላጎት ከተለያዩ አማራጮች ከማሟላት አኳያ የተከለበት እርምጃ መሆኑ እና ደግሞ ክልከላ የነበረው ወደ ተገቢነት መቀየሩ ጥሩ ጅማሮ ነው። ቀጥሎ የሚነሳው ጥያቄ ባንኮቹ ይህንን ብድር የመክፈል አቅምና ብድርን ለማግኘት ተገቢው ቁመናውና ግንኙነቱ አላቸው ወይ የሚለው ነው። ለዚህ ጥያቄም ምላሽ ሰጥተውናል። የኢትዮጵያ ባንኮች ያው በዓለም አቀፍ ደረጃ ሲታዩ ሲነጻጸሩ ከሌሎች ዓለም ባንኮች ጋር ሲነጻጸሩ የሚቀራቸው የእድገት ደረጃ አለ። ግን ጥሩ እያደጉ ነው ያሉት። ብሄራዊ ባንክ የሚያደርጋቸው ሀገር በቀል ባንኮች አቅማቸውን እንዲያጠናክሩ እንዲያሳድጉ የሚያደርገው የቁጥጥርና የክትትል ስርዓት በጎ አሻራ እያሳረፈ እየሄደ ነው ያለው። ወደ ባንካችን ስንመጣ ባንካችን በዓለም አቀፍ ደረጃ ያለው እይታ በዓለም አቀፍ ባንኮች ዘንድ ያለው ቦታ ትልቅ ነው ብለን መውሰድ እንችላለን። ብድርን የመክፈል አቅም አላቸው ወይ የሚለውን ነገር መፈተሽ ይፈልጋሉ። ከነዚህ ውስጥ እንግዲህ የሚፈተሹት የመጀመሪያው የአገሪቱ ነባራዊ ሁኔታ መፈተሽ ይፈልጋሉ። አገሪቱ ፎሬን ከረንሲ አግኝታ መክፈል ትችላለች ወይ? ያን ብድር መክፈል ይቻላል ወይ? አገሪቱ ማለት እንግዲህ ባንኮችም ጭምር ማለት ነው። ኤክስፖርት ሶርስ አላቸው ወይ? ኤክስፖርት ያደገል ሄድ ይችላል ወይ? ሪሚታንስ አለ ወይ? ዲያስፖራ ኮሚኒቲው ገንዘብ ይልካል ወይ? ፖለቲካሊስ ሪስክ አለ ወይ? ስራን የሚበድል ነገር አለ ወይ? ሌሎች እንግዲህ እንደ ሀገር የሚፈትሹ ነገር ቢኮዝ አገርን ሬቲንግ ካምፓኒዎች ይኖራቸዋል። ሬት ያደርጋሉ። የሀገሪቱን ሬት ወስደው ያንን ሬቲንግ ነው ወደ ግለሰቦች ወደ ድርጅቶች እየመነዘሩት የሚሄዱት። ሰው ይሄንን መፈተሽ ያስፈልጋል። ይሄን ሲታይ እንግዲህ የሀገራችን የክሬዲት ሪስክ ሬቲንግ ወይም ግሬዲንግ የሚባለው ነገር የተሻለ ደረጃ ደርሷል የሚባልበት ሴናሪዮ ነበር የነበረው። ከ3 ቢሊዮን ብር በላይ የተከፈለና 1.3 ቢሊዮን ሪዘርቭ ብር ያለው ወጋገን ባንክና ከ3 ቢሊዮን ብር በላይ ካፒታል ላስመዘገበው ኦሮሚያ ኢንተርናሽናል ባንክ የብሔራዊ ባንክ ውሳኔ የምስራችን የያዘ እንጂ ስጋትን ያስቀደም አይደለም። አበዳሪዎች የአደጋ ግምገማን ተከትለው እንደማበደራቸው እኛም ብድሩን በዛ መልኩ መልሰን የምንሰጠው ነውና አያሰጋም ብለዋል። በተጨማሪም ደግሞ የየባንኮቻቸውን ብድርን የመመለስ አቅም ከዓለም አቀፍ መመዘኛዎች ጋር እንደሚያዩም ነግረውናል። የመበደርና የመክፈል አቅምን ወይም የውጭ ምንዛሬ የማግኘት አቅምን አገናኝተን በአቅማችን ልክ ተበድረን ማለት በምናገኘው አቅም ልክ ተበድረን ካልሰራን አደጋ እንደሚሆን ጥርጥር የለው። ግን ዋናው ጉዳይ የምትበደረው ለምንድን ነው የሚለውን ነገር ማየት ያስፈልጋል። የምንበደረው አምነንባቸው የተሻለ የውጭ ምንዛሬ ያመጣሉ ለምንላቸው ድርጅቶች ቀድመን ለጥሬ እቃ ማስመጫ ሊሆን ይችላል፣ ለማሽን ማስመጫ ሊሆን ይችላል፣ ኦር ለሌሎች ስራዎቻቸው ያግዛቸዋል ለምንለው ነገር ሰፖርት ለማድረግ ካልሰጠ ነው
ዝምብለን ፎሬን ከረንሲ ተበድረን አመተን ለተባራሪ ደንበኛ ምን ሰጠው ከሆነ ኢምፖርተር ምንም ጥያቄ የለውም ቻሌንጅ ይሆናል እንደ ተቋምም እንዳገር ይህ ብድር የውጪ ንግድ ላይ የተሰማሩ የንግዱ ማህበረሰብ አባላትን ወይም ደግሞ የነሱ ሲስተር ካምፓኒ ለማገዝ ነው ጠረጴዛ ላይ ተቀመጠውና እነዚህ ለዚህ ብድር ብቁ ናቸው ብለህ የምታበድራቸው ድርጅቶች ምን ያህል ተስፋ አላቸው? ምን ያህል ራዕይ አላቸው? ንግዳቸውስ ሪሊ ሀገርን ከመጥቀም አቋያ ቀጣይነት አለው ወይ? አቅሙን በደንብ በጥልቀት መገምገም አለብ። ያን ገምግመህ እነዚህ ብሔራዊ ባንክ የሚያስቀምጣቸውን የቅድመ ጥንቃቄ መመዘኛዎች አሟልተ ፕሩደንሻል ፕሮሲጀርስ የሚባሉ አሉ። ብሔራዊ ባንክ የሚያስቀምጣቸው ቅድመ ጥንቃቄዎች እነዛን ተከትለ ካበደርክ ሹርሊ ብድሩ ይመለሳል። ሌላው ይሄን አማራጭ ልዩ የሚያደርገው ብድሩ እንዴትም ይመለሳል ብቻ ሳይሆን ብድሩ አገራችን ያላትን ምርት እሴት ጨምሮ ወደ ውጭ ልኮ በዓለም አቀፍ ገበያ ተወዳዳሪ አድርጎ ከዛ ምንጭ መክፈል ይችላል የሚለውንም ማረጋገጥ ያስፈልጋል። ከባንኮቹ ኃላፊዎች ጋር ሰፊ ቆይታን ያደረገን ሲሆን ባንኮቹ የመመሪያው መተግበር ላይ ብሔራዊ ባንክ ጥብቅ ክትትልና ቁጥጥር ስርዓት ሊዘረጋ እንደሚገባውም አጫውተውናል።